Salam, would the Andafta media to Catatio Chachin Yeleta Rabu Hadar and the Kamlet Shasra Tametam Ratile to Zenachin? No, whether the Zerzino Chachin, Kamedachin, the feedback Ermia, Yeletun, one Nazino Chintakumachu, Afaruch Zari Metariki Yeser, no, Zaru let better rega Wigia, Kilachon, the Frolamegbati Mokaron, who let the Brigadia Wator, Dems Saulila Tarik Sertual, Muluma Region Mizanual Samutalachu, Fanoch Badaragut Wigia and Wasanya, what Amaran Asana. Tawal, Zenachin Akat Total, Kobochim and Gistel Better Selachom, Yehwatan Tataki Yarbed Berutno, Bazenachin Takatual. Yamal Hager Yehwat de Gafuch Bedimber, Kager Lamot Atrat Yadaraguno, Yetazum Malo, Zenachin Akat Totizotal, Kazim Betechamari, Yetaba Bertman Gistatana, Yetopiam and Gist Bad Disu, Yetaba Bertman Gistasaratan Yocheser Good Day, Ayetosa Gabuno, Andanduch Esrun, Kabir Manet Garia Yazutigena Lo, Muluma Rejon Izanual, Nazinel. ዜናዎችን አካተን ይዘናል ቆይታችሁ ገኛ ጋር ይሁን ይያልን አሁን በቀጥታው ደዝርዝር ዜናዎቹ እንወሰዳችሁ በቅርሚያ ካፋራናብስቶች የተሰማውን የድል ዜና እንንገራችሁ አፋሮች ዛሬም ከዋት ወራሪ ኃይል ጋር በጀግንነት በመፋለም ሁለት የዋት ብርጌድ ጦርን ድባቅ የመቱ መሆኑን ከአከባቢው የወጡ መረጃዎች አመላክተዋል ህዋት ያፋርን ክልል አቋርጦ የኢትዮ ጅቡቲ መስመርን ለመቁረጥም የቻለውን ሁሉ ማድረግ ከጀመረ ወራት ተቆጥረዋል ሆኖም ያፋር ሚሊሻዎች ከመከላከያ ጋር በመቀናጀት ይህ የዋት ህልም እንዳይሳካለት ማድረግ ችለዋል ህዋት ከዚህ ቀደም በአፋር ክልል ከደረሰበት አሳፋ ፋሪሽን ፈትጋር በተያዘ ከመደምሰስ የተረፈውን ኃይሉን ክልሉ ሙሉ በሙሉ ለቆ መውጣቱ የሚታወስ ነው በአሁኑ ሰዓት በጭፍራ በኩል መልሶ ክልሉን ለመቆጣጠር ወይንም ለማቋረጥ ጥረት ያደረገ ሲሆን ይሁንና ያፋር ተዋጊዎች ለህዋት ተዋጊ ኃይል የሚቀመስ ሆነው አይታዩም ከሰሞኑ በነበረው ውጊያ በተለያዩ ግንባሮች ወደ አፋር ክልል ዘልቆ ሊገባ ከመከረው የህዋት ኃይል ውስጥም ሁለት ብርጌድ የሚሆነው ከጥቅም ውጪ ሆኖ በሞት በቁስለኛ እንደዚሁም በመርኮና በመበታተን ሸሞኑን ካፋር ኃይሎች አከባቢ የወጣለ ታይ መረጃ ያመላክታል በዛሬው ለተም ጁንታው ባፋር ክልል በዞን 4 ያለው በኩል አዲስ ወረራና ጥቃት የከፈተ ሲሆን ጁንታው በካሳጊታና በጭፍራ ግንባር ያደረገው የጥቁር አስፋልትን የሚያዝ አላማው ባለመሳካቱ በዞን 4 ያለው በኩል ጥቃት የከፈቱትን የካሳጊታ ግንባር በመሆኑ ዛሬ ከንጋቱ 12 ሰዓት ጀምሮ በቡርኖ ከባድ መሳሪያ የታገዘ ድንገተኛ ጥቃት በያለው ቢከፍትም ያፋራና ብስቶች ባደረጉ ጸረ ማጥቃት ውጊያ ጁንታውን መመለሳቸው ታውቋል የቆቦ ፋኖች አንድ ወሳኝ ህዋትን ሰው ገድለዋል ይህ ሰው ከመሃል ሀገር ተዘርፎ ወደ ትግራይ የሚጓጓዞን ሀብት የሚቆጣጠርና የሚያስተባብር ሰው ነበር ተብሏል ይህ የዘራፊውን ኃይል ሲያስተባብር የነበረው የወራሪው ኃይል የመቀሌ ኮማንድ ፖስት የሎጂስቲክ ከፍተኛ አመራር ሲሆን በዚያ በቆቦ አካባቢ ንብረት ማጓጓዝ ሂደት ላይ ሲያስተባብር በድንገት በአካባቢው ፋኖች እርምጃ የተወሰደበት መሆኑ ታውቋል ምንም አይነት የመንግስት ኃይል በሌለበት ዛሬም የቆቦና የሰቆጣ ህዝብ ከህዋት ጋር ከፍተኛ ፍልሚያ ያደረገ መሆኑን ያከባቢ መረጃ ዋቢ ያደረገው የአማራ ሚዲያ ኮርፖሬሽን ዘገባ አመላክቷል የቆቦ አከባቢና የግዳን ፋኖች ህዝብን በማሰቃየት በመግደልና በመዝረፍ ላይ በሚገኘው የህዋት ኃይል የተቀናጀ ጥቃት በመፈጸም ላይ መሆናቸውን ከአከባቢ የመረጃ ምንጮች ያገኘውት ባለው መረጃው አመላክቷል ህዋት ከማል ሀገር የዘረፈውን ሀብትና ንብረት የሚያጓጉዘው በዚሁ በቆቦ በኩል ሲሆን ህብረተሰቡ ተደራጅቶ መንገድ በመዝጋትና ተኩስ በመክፈት የህዋትን ንብረት ማጓጓዝ እንቅስቃሴ እያስተጓጎለ መሆኑን መረጃው ጨምሮ አመላክቷል ከቆቦና አከባቢ ሀብትና ንብረት ጭኖ ለመውሰድ የመጣ ኃይል ላይ ጥቃት በማድረስ መኪኖቹን አውድመው የቀሩትን ማርከዋል ያለው ይኸው የአሚኮ መረጃ ያመላክታል በተመሳሳይ የግዳን ወረዳ ፋኖና ሚሊሻዎችም ሎጂስቲክ ጭኖ ሲንቀሳቀስ የነበረውን ከ10 በላይ መኪና ጥቃት ፈጽመው ቀሪዎቹን መማረካቸው ታውቋል የህዋት ኃይሎች ከኋላ ባስከተሉት ጀሌ በቆቦና አከባቢው እንዲሁም በግዳን የህዝቡን ሰብል በመሰብሰብ ወደ ትግራይ ለመጫን ያደረጉትን ጥረት ለማክሸፍ በፋኖች እና ሚሊሻዎች አስተባባሪነት ህዝቡ እየታገለ እንደሚገኝ ይኸው መረጃ አመላክቷል ከዚሁ ጋር በተያያዘ መንግስት ወደ ሙሉ ማጥቃት በመግባት አካባቢዎቹን ከህዋት ኃይሎች ለምን ነጻ አያደርገውም የሚለው ጥያቄ አሁን ከፍ ብሎ እየተሰማ ይገኛል በዚህ በኩል መንግስት እያደረገ ካለው መጠነ ሰፊ ዝግጅት ውጪ መቼ ነው ወደ ለየለት ማጥቃት ገብቶ በወረራ የተያዙት ቦታዎችን ነጻ ለማውጣት የሚንቀሳቀሰው በሚለው ጉዳይ ላይ አንዳች ያለው ነገር የለም
ህዋት በጣት ለሚቆጠሩ ቀናት በቆየበት ነፋስ መውጫ ከተማ ያደረሰውን ጥፋትና ሴቶችን የመድፈር አጸያፊ ተግባር በአምነስቲ ኢንተርናሽናል ሪፖርት በኩል መለቀቁን ተከትሎ በርካቶች በአሁኑ ሰዓት ለወራት በህዋት ወራሪዎች መዳፍ ስር ባሉ የወሎ ቦታዎች ላይ የከፋ አደጋ ደርሶ ሊሆን ይችላል በሚል ስጋት መንግስት የአካባቢውን ህዝብ ነጻ ለማውጣት እንዲፈጥን የተደጋገመ ጥያቄዎችን ያቀረቡ ይገኛሉ። መንግስት እስካሁን ስለ ደሴ፣ ከምቦልቻ፣ ከሚሴ፣ ቆቦ፣ ወልዲያ፣ ሐይቅ በመሳሰሉት አካባቢዎች በተመለከተ በእነዚህ አካባቢዎች ምን እየተከናወነ እንደሆነ የሰጠው ማብራሪያ የለም። መረጃዎችንም በማሰባሰብ በአፋጣኝ ለህዝብ ማሳወቅ አለበት የሚሉ በርካቶች ናቸው። በማል ሀገር ያሉ የህዋት ደጋፊዎችና ተባባሪዎች ያስቸኳይ ጊዜ አዋጅ መውጣቱን ተከትሎ በደረሰባቸው ስጋት በተሽከርካሪ በኬንያ በኩል ከሀገር ለመውጣት ይጣጣሩ መሆኑን መረጃዎች አመላክተዋል። የደቡብ ክልል ፖሊስ ኮሚሽን እንዳስታወቀው ከሆነ አንዳንዶቹ ከነተሽከርካሪዎቻቸው በድንበር አካባቢ በቁጥጥር ስር ውለዋል ሲል የደቡብ ክልል ፖሊስ ኮሚሽነር ነብዩ ኢሳያስ በወቅታዊ ሀገራዊ ጉዳይ የሰጡት መግለጫ ዋቢ ያደረገው ሪፖርተር በዘገባው እንዳመላከተው ከሆነ በርካታ የህዋት ደጋፊ ዎችና ድጋፍ ሰጪ በጠረፍ አካባቢ ከሀገር ሊወጡ ሲሉ በቁጥጥር ስር ውለዋል እንደ ክልል ፖሊስ መረጃ ከሆነ። ከዚህም በተጨማሪ አካል ጉዳተኛ በመምሰል ለሽብር ድርጊት ሲንቀሳቀሱ የነበሩ ግለሰቦችን ጭምር በቁጥጥር ስር አውሏል። የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የክልሉ ፖሊስ ኮሚሽን የሰጠው መግለጫ ጠቅሶ እንዳስታወቀው ባሳለፍነው ሳምንት የወጣውን የአስቸኳይ ጊዜ አዋጅ ተከትሎ በህዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው ህወሓትና ኦነግ ሸኔ ጋር ግንኙነት አላቸው የተባሉና በክልሉ የሽብር ድርጊት ለመፈጸም ሲንቀሳቀሱ የነበሩ ግለሰቦችን በቁጥጥር ስር መዋሉን ገልጿል። በዚህም የክልሉ ፖሊስ አስቸኳይ ጊዜ አዋጅ ይፋ ከተደረገበት ጊዜ አንስቶ ባደረጋቸው ጥብቅ ቁጥጥሮች 237 ተጠርጣሪዎችን በቁጥጥር ስር አውሏል። በክልሉ የተለያዩ አካባቢዎች አካል ጉዳተኛ በመምሰልም የሽብር ቡድኑን ዓላማ ለማስፈጸም ሲንቀሳቀሱ በቁጥጥር ስር ከዋሉት ግለሰቦች በተጨማሪ 46 የጦር መሳሪያዎችም በተደረገው ጥብቅ ክትትል በቁጥጥር ስር መዋላቸውን ኮሚሽነሩ አስታውቋል። ተቀዋል ተጠርጣሪዎቹ የሽብር ቡድኑን በገንዘብ በሞራል በሐሳብና መረጃ በማቀበል ሲረዱ የነበሩ እንደሆነ የተገለጸ ሲሆን የጸጥታ አባላት ጭምር በተጠርጣሪነት በቁጥጥር ስር መዋላቸው ተገልጿል። የተባበሩት መንግስታት ድርጅት 72 የዓለም ምግብ ፕሮግራም የከባድ መኪና አሽከርካሪዎቹ አፋር ክልል ሰመራ ውስጥ በቁጥጥር ስር መዋላቸውን ድርጅቱ አስታውቋል። በዚህ ዙሪያ የተባበሩት መንግስታት ድርጅት ቃል አቀባይ በሰጡት ማብራሪያ አሽከርካሪዎቹ የአፋር ክልል ዋና ከተማ በሆነችው ሰመራ ላይ መታሰራቸውን ሰምተናል፣ አሽከርካሪዎቹም ለምን እንደታሰሩ ከኢትዮጵያ መንግስት በኩል ማብራሪያ እየጠየቅን ነው ሲሉ መናገራቸውን ዘኒው አረብ በዘገባው አስታውቋል። ከተባበሩት መንግስታት ሰራተኞች ጋር በተያያዘ ድርጅቱ እና የኢትዮጵያ መንግስት ውዝግብ ውስጥ ሲገቡ ይህ የመጀመሪያው አይደለም። የውጭ ዜግነት ያላቸው የድርጅቱ ከፍተኛ የስራ ኃላፊዎች በኢትዮጵያ ውስጥ ጉዳይ ጣልቃ ገብተዋል በማለት ማባረሩ የሚታወስ ነው። ከዚህ በተጨማሪ በትላንትናው ዕለት ምሽትም 16 የመንግስታቱ ድርጅት ሰራተኞችና ቤተሰቦቻቸው በአዲስ አበባ ከተማ ውስጥ በቁጥጥር ስር መዋላቸውን የተለያዩ መገናኛ ብዙሃን ሲዘግቡም አምሽተዋል። በዚህ ዙሪያ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ የተመድ ሰራተኞች እስር አሜሪካን አሳስቧታል ካሉ በኋላ ማንነትን መሰረት ያደረጉ እስሮች በፍጹም ተቀባይነት የላቸውም ሲሉ ማስታወቃቸውን የቢቢሲ ዘገባ አመላክቷል። እስካሁን ድረስ በዚህ ዙሪያ የኢትዮጵያ መንግስት የሰጠው ዝርዝር መረጃ የለም። አሁን የታሰሩት አሽከርካሪዎችን በተመለከተ ጉዳዩን ከብሔር ማንነት ጋር ለማያያዝ የሞከሩ ዘገባዎችም እየወጡ ይገኛሉ። የተመድ ወደ ትግራይ ምግብና ሌሎች እርዳታ ለማጓጓዝ የትግራይ ተወላጆች አሽከርካሪዎችን መቅጠሩን አመላክቷል። የፈረንሳዊ ዜና ወኪልን ዋቢ ያደረገው የአማርኛው ዶቼ ቬሌ ተመድ ወደ ትግራይ ምግብና ሌሎች እርዳታዎችን ለማጓጓዝ የትግራይ ተወላጅ አሽከርካሪዎችን መቅጠሩን አመላክቷል በማለት በአሁኑ ሰዓት በሰመራ በቁጥጥር ስር የዋሉት አሽከርካሪዎቹ የትግራይ ተወላጆች መሆናቸውን ለማሳየትም ሞክሯል። የጠቅላይ ሚኒስትር ፕሬስ ሴክሬታሪ ኃላፊ ብለኔ ስዩም ከሲኤንኤን ቴሌቪዥን ጋዜጠኛ ቤኪ አንደርሰን ጋር በኢትዮጵያ ወቅታዊ ጉዳይ ላይ ባደረገችው ቆይታ በቀረቡላት ጥያቄዎች ሁሉንም ጥያቄዎች በብቃት ከመመለስ ባለፈ በጋዜጠኛዋ ላይ የሚጨምር ብልጫ ወስዳ ታይታለች። ብለኔ ስዩም በሙሉ የራስ መተማመን በጥሩ የቋንቋ ፍሰትና ሀሳቧን በሚገባ ተረጋግታ በማስረዳት የተሰጣትን ጊዜ በአግባቡ ተጠቅማም ታይታለች። ብለኔ በዚህ የሲኤንኤን የአየር ሰዓት ቆይታዋን ራሱን ሲኤንኤንን ጨምሮ ሌሎች
በዓለም አቀፍ ሚዲያ ስም የሚጠሩ መገናኛ ብዙሃን በመረጃ ላይ ያልተመሰረተን መረጃን በማሰራጨት የኢትዮጵያን መልካም ስምና ዝና እንዴት ያጠለሹ እንደሆነ በሚገባ አብራርታለች። በዚህ በኩል የሴኒኗ ጠያቂ ብለን ለማደናበርና በጥያቂ ለማቆም በትሞክርም ሳይሳካላት ቀርቶ ተመልክተናል። አንዳፍታዎች ነን የለዘናው ተጠናቀዋል። በእያላችሁበት መልካም መልካሙን ተመኘን። ሰላም።